በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችው ያ እያሉ የሎሎ እግዚአብሔር ቤተሰቦች የእናታችን የቅዱስተ ቅዱሳን የድንግል ማርያም ያደራ አባቶች እናቶች ወንድሞች እህቶች ህፃናት ጭምር እስከ ሞት ድረስ በወደደን በአምላካችን ፍጹም ሰላምታ ሰላም እላችኋለሁ ለምን አደራችሁ አሜን መመስገን የባህር የሆነ ቅድመ አለም የነበረ አለምን አሳልፎ የሚኖር ጥንትና ፍጻሜ የሌለው ዘላለማዊና ቅዱስ የሚሆን አምላካችን እግዚአብሔር ስሙ የተመሰገነ ይሁን ዛሬ እንግዲህ እንደሚታወቀው ታላቁ ሐዋርያ ቅዱስ ሉቃስ ነው እንኳን ለወንጌላዊ አቃቤ ሥራይ ዘነብ ስወስጋ ዘጋቢው ሐዋርያ ጥበበኛው ሰአሊና ሰማይት ቅዱስ ሉቃስ የረብሱ የረፍቱ መታሰቢያ አመታዊ በዓል በሰላምና በጤና ደረሳችሁ አደረሰን እንግዲህ ጥቅምት አስራ ሁለት ቀን የሚከበሩ አመታዊ ቅዱሳን ባህላት መታሰቢያ ነው ዛሬ እንደዚህ ሙኑ በዛሬ ሁለት ታላቁ ሐዋርያ ቅዱስ ሉቃስ ወንጌላዊ የረፍቱ መታሰቢያ ቀን ነው ቅዱስ ሉቃስ ወንጌላዊ ሐዋርያ ወንጌላዊ ነው ሰማይት ነው አቃቤ ስራይ ወይም ዶክተር ነው የጥበብ ሰው ወይም ሰአሊ ነው ዘጋቢ የሐዋርያትን ዜና ህይወት የጻፈ ነው እንግዲህ በመጀመሪያው መቶ ክፍለ ዘመን መነሻ አካባቢ በተወደደች ጌታ አመት ከእስራኤላውያን ወገኖች ቅዱስ ሉቃስ ተወልዷል ያደገውም መቄዶንያ አካባቢ ነው ጌታችን ተጠምቆ ማስተማር ሲጀምር ከተከተሉት የአምስት ገበያ ህዝብ መካከል መቶ ሀያውን ለቤተሰብነት መምረጡ ይታወቃል እንግዲህ ታዲያ እንዲጠቅም አውቆ ቅዱስ ሉቃስን ከሰባ ሁለቱ አርዲት ጀምሮታል ማለት ነው ቅዱስ ሉቃስ ጌታችን ጌታን ከተከተለ በኋላ ለሶስት አመት ከሶስት ወር ከዋለበት እየዋለ ካደረበት እያደረ የቃሉን ትምህርት የእጆቹን ታምራት በጽሞና ይከታተል ነበር የታችን ለዓለም ድህነት ተሰቅሎ ሙቶ ከተነሳ በኋላ ስለዚህ ቅዱስ የሚናገር አንድ ወንጌል ክፍል እናገኛለን በሉቃስ ወንጌል ምዕራፍ 24 ላይ ከምናያቸው የኤማውስ መንገደኞች አንዱ እንግዲህ ይህ ቅዱስ ሉቃስ እንደሆነ አባቶቻችን አስተምረውናል ማለት ነው በእርግጥ ቀለዮጵያ የሚለው ስም በዘመኑ የብዙዎች መጠሪያ ቢሆንም እርሱም ጌታን ከመከተሉ በፊት በዚህ ስም ይጠራ እንደነበር ይታመናል በወቅቱ ታዲያ ሁለቱ ደቀ መዛሙርት ሉቃስና ኒቆዴሞስ ወደ ኤማውስ ሲሄዱ ጌታ መንገድ ላይ ተገልጦ እያጫወታቸው አብሮ ተጉዟል እነርሱም ማንነቱን አላወቁምና ስለእርሱ ስለ ስለራሱ እየሰበኩለት ተጉዘዋል ከሀዘናቸው ብዛት ማስተዋል ተስኗቸው ቀቢጸ ተስፋ ምኑሯቸው ነበርና መድኃኒታችን ኢየሱስ ክርስቶስ የነቢያትን ትንቢት ተረጎመላቸው በዚህ ጊዜም ከነገሩ ማማር ከሚስጥሩ መስመር ጋር እየገረማቸው ልቦናቸው ይቃጠል ይቀልጥባቸው ነበር አኮኑ ይነድደን ልብነ እንዲል ወደ ኤማው ሲደርሱ ግን ደጎች ናቸውና በቤት ላደር ካላደር ስራ ካልበላ ብለው ግድ አለት ይላል መጽሐፍ በማይድ ሰዓት እንግዲህ ቡራቸውን ሰጥቷቸው ቸር አምላክነቱ ገዙላቸው ተሰወራቸው እነርሱም በሐሴት ከኤማውስ ተመልሰው እየሮጡ ኢየሩሳሌም ደርሰው ትንሣኤውን ሰበኩ የመንገዱን ርዝመትም አልታወቃቸውም ነበር ከዚህ በኋላ ቅዱስ ሉቃስ እንደ ሐዋርያቱ መጽሐፈ ኪዳንን ትምህርት ህዋትን ተምሮ መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ወጥቷል ማለት ነው ቅዱስ ሉቃስ ዶክተር ነው በትውፊት ትምህርት እንደተባር ነው እንግዲህ ቅዱስ ሉቃስ ጌታን ከተመከተሉ በፊት ስራው ሐኪም ዶክተር ነበር በዚህ አበው አቃቤ ስራይ ባለመድኃኒት ይሎታል በተሰጠው ሙያ ብዙዎችን አገልግሏል የጌታ ደቀ መዛሙርት ከሆነ በኋላ ደግሞ አቃቢ የስራ ይዘ ነብስ የነብስ ሀኪም ተብሏል ማለት ነው እንዲያውም አባቶቻችን ሐዋርያትን ያክማቸው ነበር ይባላል ምክንያቱም ቅዱስ ሐዋርያት አብዛኛዎቹ በሽተኞች ነበሩና ነው ከደግነታቸው የተነሳም እልፍ አይላፋት ድውያንን በታምራት ሲፈውሱ እነርሱ ግን በስቃይ ይኖሩ ነበር ህመማቸው ሲጠናባቸው ግን ቅዱሱ ዶክተር ሉቃስ ይራዳቸው ነበር ይህንን ቅዱስ ሉቃስ በቁላሲስ መልእክቱ ላይ የተወደደው ባለመድኃኒት ሉቃስ ዲማስም ሰላምታ ያቀርቡልሃል ሲል ገልጾታል ማለት ነው በቁላሲስ ምራፍ አራት ቁጥር አስራ አራት ላይ ቅዱስ ሉቃስ ዘጋቢ ሐዋርያ ነው ቅዱስ ሉቃስ እንደ ዛሬው ነገሮች ምቹ ባልነበሩበት ዘመን እጅግ አስድካሚ የሆነ ጉዞ አድርጎ የሐዋርያትን ዜና ህይወት ዘግቦልናል ልክ ወንጌሉን ለታውፊላ ደቀ መዝሙሩ ደግሞ እንደ ጻፈለት ለርሱ ለእርሱ በትረካ መልክ አቅርቦለታል ሲጽፍለትም ሰማው እያለ ሳይሆን አብሮ እያለ ያየውንና የተሳተፈበትን ነው አተራረኩም ደግሞ በአንደኛና በሶስተኛ መደብ አድርጎ እያቀያየረ ነው ማለትም አንዳንዴ እኛ እያለ ሌላ ጊዜ ደግሞ እነርሱ እያለ ነበር የሚተርክለት መጽሐፉም እንግዲህ 28 ምዕራፎች ሲኖሩት በጌታ እርገስ ከጌታ እርገስ ጀምሮ በኢየሩሳሌምና በአይዛብ የነበረውን ስብከት ወንጌል ገልጾ የቅዱስ ጳውሎስን ጉዞዎች በሰፊው ዳሶ ያጠናቅቃል ማለት ነው ቅዱስ ሉቃስ ወንጌላዊ ሐዋርያ ነው ቅዱስ ሉቃስ ወንጌልን እንዲጽፍ ከተመረጡ ሐዋርያት አንዱ ነው እንግዲህ በቤተ ክርስቲያንም ዘላለም እየተባለ ይጠራል እንግዲህ ዘላይም እየተባለ ይጠራል ለዚህ ምክንያቱ አንደኛ ጌታችን ኢየሱስ ክርስቶስ በበረት በላምና በአያ መካከል መወለዱን በመጽሐፉ ሁለተኛ ደግሞ ጌታችንን መግዛ ላይ የሚታረድ ሜልጌች ወይም ላም ብሎ በመግለጹ እና ሶስተኛው ከአራቱ እንስሳ ኪሩቤል አንዱ ገጸ ላይ ይራዳው ይጠብቀው ስለነበር ነው ቅዱስ ሉቃስ ወንጌሉን የጻፈው ጌታ ባረገ በሀያ ሁለተኛው አመት ሲሆን ያውም እንግዲህ በአምሳ ስድስት ዓመተ ምረት አካባቢ ማለት ነው ሲጽፍም ብቻውን አልነበረም ልክ ቅዱስ ማርቆስ ወንጌሉን የጻፈው ከሊቃ ዋርያት ቅዱስ ጴጥሮስ ጋር እንደሆነ ሁሉ ቅዱስ ሉቃስም የጻፈው እንግዲህ ከብርሃን ዓለም ቅዱስ ጳውሎስ ጋር ነው ምክንያቱም ለረዥም ዓመታት አብረው ለስብከተ ወንጌል ትጉዘዋል ና ቅዱስ ሉቃስ ወንጌሉን ሲጽፍ በእነ ዘካርያስ ቤተሰብ ጀምሮ ብስራተ ገብርኤልን ክብረ ድንግል ማርያምን የጌታ ልደት እርገት መጠመቅ ማስተማር መሰቀል መሞት መነሳትና ማድረግ በቀደም ተከተል የጻፈ የተረከ ቅዱስ ሉቃስ ወንጌላዊ ወይም ዜናዊ ነው ዘጋቢ ነው ሌላው ቅዱስ ሉቃስ ጥበበኛው ወይም ሳሌው አዋርያ ይባላል ቅዱስ ሉቃስን ለየት ከሚያደርጉትን ነገሮች ሌላኛው ደግሞ ጎበስ ሰአሊ የነበረ መሆኑ ነው እንግዲህ በአዲስ ኪዳንም የመጀመሪያውን የመቤታችንን ስዕል ምስለ ፍቁር ወልዳን የሳለው ቅዱስ ሉቃስ ነው አንድ ቀን የአምላክናት ባለችበት ከጌታ አስፈቅዶ የሳላት ስዕል አድኖ ስጋን የለበሰች ከፊቷ ወዝ የሚወጣ የምታለቅስ ስትወጋ የምትደማና ድውያንን የምትፈውሱና ተገይታለች። ይህቺ ስዕል ዛሬ ሀገራችን ኢትዮጵያ ውስጥ አለች ይባላል ማለት ነው ሌላው ቅዱስ ሉቃስ ሰማይት ወይም ሐዋርያ ነው ቅዱስ ሉቃስ እንዲህ ባለ ህይወት ሲመላለስ በትጋት ያለ እረፍት ወንጌልን እየሰበከ ነበር በ66 እና በ67 ዓ ምት ራና ለም ጴጥሮስ ጳውሎስ በኔሮን ቄሳር ሲገደሉ የሮም ግዛት ክርስቲያኖች ሀላፊነት በእርሱ ላይ ነበረ ከወንጌሉና ከግብር ሐዋርያቱ ባለፈ ደግሞ በመልእክታት አንድም ደግሞ እየዞረ ክርስቲያኖችን አጸና አይዛብን አሳመነ ከጥቂት ጊዜ በኋላ ግን ዝናውን የሰማው ኔሮን ሊገርለው ፈለገ በዚህ ጊዜ ቅዱስ ሉቃስ ከደቀ መዛሙርቱ መካከል ሲላስ የሚባለውን ሽማግሌ መርጦ መጽሐፎቹን ሁሉ አስረከበው በድፍረትም ወደ እንቄሳን አቀርቡ ተናገረው ንጉሱም ክርስቶስን አምልኩ የምትል ቀኝ እጅ መቆረጥ አለባት ብሎ እጁን ከተከሻው በሰይፍ ለይቶ መሬት ላይ ጣለው ሁሉ ሰው ሲደነግጥ ቅዱሱ ተጎንብሶ የወደቀች እጁን አነሳትና እንደነበረችው አደረጋት በዚያ የነበሩ አይዛብም ግሩም ነው እያሉ መልሶ ግን አሁን እጀ ስራዋን ስለጨረሰች አልፈልጋትም ብሎ እንደገና ለይቶ ጣላት ማለት ነው ከመያሬ ሀይለ ቀድመ ኔሮን ቀድመ ኔሮን ወተአይኑ አስተላጸቃ ወሌለያ ለትምህርት የማኑ ስመላይ ሊሁ ተሰውተ ለክርስቶስ ስልጣኑ እንዲል ደራሴ በዚህ ጊዜ ሚንን ድንቅ እያዩ አራት መቶ ያህል አይዛብ በክርስቶስ አምነው አብረው ተሰይፈዋል ማለት ነው የስብከት ከዘመኑ እንግዲህ ከ36 ዓመታት በላይ ነበር አምላክ ቅዱስ ሉቃስ ሚስጢሩን ፍቅሩን ጥበቡን ይግለጽልን የሐዋርያው የቅዱስ ሉቃስ በረከትም በእኛ ላይ ይደረብን ውስባት ለእግዚአብሔር ወለወላዲቱን እንግል ወለመስቀሉ ክቡር በዚህ ቆይም ደውል